ጤናይስጥልን እንደምናላችሁ ዛሬ በግሬድ 11 አዲስ ሌሰን ተገናኝተናል። ስካላር ኦር ዶት ፕሮዳክት ኦፍ ቬክተርስ የሚለውን ነው የምናየው። ስካላር ወይም ዶት ፕሮዳክት ምን እንደሆነ በደንብ በሰፊው የምናይ ይሆናል። ኦኬ ሶ ላስት ታይም ቬክተሮች በስካላርም በቬክተርም ሊባዙ እንደሚችል አውርተን ነበር። ሶ በስካላር እንዴት እንደሚባዙ አውርተናል። አሁን በቬክተሮች ደግሞ ሲባዙ ምን ይመስላል የሚለውን እናያለን። ቬክተር በቬክተር ሲባዛ በሌላ ቬክተር ሲባዛ ሁለት አይነት መንገድ አለው። አንደኛው ስካላር ወይም ዶት ፕሮዳክት ምንለው ሲሆን ሁለተኛው ደግሞ ቬክተር ፕሮዳክት። ሶ ዛሬ ቤዚካሊ ፎከስ የምናደርገው ስካላሩ ላይ ወይም ዶት ፕሮዳክቱ ላይ ነው። ሶ ስካላር ፕሮዳክት ወይም ዶት ፕሮዳክት ምን እንደሆነ ነው። ሶ ስካላር ፕሮዳክት ወይም ዶት ፕሮዳክት ሲሰሩ እንዴት ነው የሚሰሩት? ላይክ ስካላር let's say we have two vectors, vector A and vector B. So when you see scalar or dot product, here we have the representation of dot product. That means a dot with b ማለት ነው። ዶት ነው የምንጠቀመው a dot b ወይም scalar product of a and b ብለን ማለት እንችላለን። a dot b ወይም scalar product of a and b ማለት እንችላለን። ስለዚህ this can be defined as the magnitude of a times the magnitude of b times cos of theta. So this give us scalar product of two vectors. So scalar product እንዲህ ነው ኤክስፕረስ የሚደረገው። ሶ ስካላር የተባለበት ምክንያት ለምንድነው? የሁለቱ ፕሮዳክታቸው ቫልዩ የሚሰጠን ምንድነው? ስካላር ኳንቲቲ ስለሆነ ነው። ስካላር ውጤቱ ስካላር ነው የሚሆነው። it will have only magnitude without direction ማለት ነው። ዳይሬክሽን አይኖረውም። ምክንያቱም እዚህ ጋር ይሄን magnitude of a እየወሰድን ነው የሆነ ቁጥር ይመጣልናል ዳይሬክሽን የሌለው። ይሄኛውም ዳይሬክሽን የሌለው የሆነ ቁጥር ይሰጠናል። ስለዚህ ቁጥሮቹ ይባዛሉ። ኮስ ቴታም የሆነ ቁጥር ነው። ስለዚህ የሚመጣው ፋይናል ሪዛልት ቁጥር ስለሆነ ስካላር ፕሮዳክት ብለን እንጠራዋለን። ስካላር ፕሮዳክት የተባለበት ምክንያት የሁለቱ ቬክተር ፕሮዳክታቸው የሚሰጠን ስካላር ኳንቲቲ አሜን ቁጥር ብቻ ነው የሚሰጠን ማለት ነው። ዶት የሚያልንበት ምክንያት because of this representation we use dots to represent this product, therefore dot product ወይም ስካላር ፕሮዳክት ብለን እንጠራዋለን ማለት ነው። ሶ በሌላ like first of all let's see for unit vectors. unit vector ምንላቸው vectors ምንላቸው they are ijkን እስቲ የijk ፕሮዳክትን እኔ i j እና k አሉን የነዚህን ዶት ፕሮዳክት እኔ for example i dot with j ሲባል ምንድነው? ሶ እንደምታውቁት የማግኒቲዩድ ኦፍ i እንወስደው በዚህ ፎርሙላ መሰረት the magnitude of I times the magnitude of j times cos of theta. But theta would be I and j, we know that they are mutual perpendicular to each other, which is 90 degree ነው በመካከላቸው ያለው አንግል። so የዚህ magnitude of I አንድ ነው፣ magnitude of j አንድ ነው። አንድ ሲባዛ በአንድ cos of theta ማለት ደግሞ 0 ነው። ስለዚህ 0 ሁሉንም ሲያባዛ ስንት ይሰጠናል? 0 ይሆናል ማለት ነው። ስለዚህ I with j ዶት ፕሮዳክታቸው 0 ይሆናል። I with k ብትሰሩት እንደዛ ነው የሚሆነው። I dot with j that would be the magnitude, I with k ብንሰራው the magnitude of I times the magnitude of k times cos of 90 degree ምክንያቱም I ከk ጋር ፐርፔንዲኩላር ናቸው። እንዲህ ነው I j I k ብትሉት እርስ በርሳቸው 90 ዲግሪ ነው የሚገናኙት። እንደዚህ ነው የሚሆነው ማለት ነው። ስለዚህ cos of 90 ዲግሪ 0 ከሆነ ሁሉም ፕሮዳክት ኦቨርኦል 0 ይሆንላቸዋል ማለት ነው። ሶ ሌላኛው ደግሞ j with k ዶት ፕሮዳክቱን ብንሰራ you have to take what the magnitude of j times the magnitude of k times cos of 90 degree. still j ከk ጋር 90 ዲግሪ ነው። ሶ ፕሮዳክታቸው still 0 ነው የሚሆነው ማለት ነው። ስለዚህ እንዳትረሱት I dot j dot k እንዲሁም I dot k የነዚህ dot product clearly 0 እንደሆነ እናውቃለን since they are mutual perpendicular to each other cos 90 degree 0 ስለሚሆን ማለት ነው። እንዳትረሱ። so ነገር ግን I ከራሱ I ጋር ዶት ብናረገው that means the magnitude of I times the magnitude of I times cos of 0 degree ይሆንላቸዋል። ምክንያቱም I እና I እርስ በርስ ኦቨርላፕ ስለሚያደርጉ አንግላቸው 0 ነው የሚሆነው ማለት ነው። ስለዚህ ትዩ ናቸው 0 ዲግሪ ነው የምንወስደው። cos of 0 ደግሞ አንድ ነው። የዚህ ማግኒቲዩድ አንድ ነው፣ የዚህኛውም የI ማግኒቲዩድ አንድ ነው። ይሄ ደግሞ
አንድ ነው። ስለዚህ i times i ስንት ነው የሚሰጠን? ክሊርሊ አንድ ይሰጠናል ማለት ነው። እንዲሁም j with j ብትሰሩ እንደዛ ነው። the magnitude of j times the magnitude of j times cos of 0 degree that give us clearly 1 since this is 1 and this is 1. Their product finally becomes 1. Therefore the same is true for k dot k. That will be the magnitude of k times the magnitude of k times cos of 0 degree. That's clearly give us 1. ስለዚህ ተመሳሳይ ከሆኑ i with i j with j እንዲሁም k with k ዶት ፕሮዳክታቸው አንድ ነው ማለት ነው። ስለዚህ አንድ የሚሰጡኝ ተመሳሳይ ሲሆኑ ነው። ነገር ግን የተለያዩ ከሆኑ their product will be 0. Don't forget that. የተለያዩ ሲሆኑ 0 ሲሆን የተመሳሳይ ሲሆኑ ደግሞ አንድ ይሆናል። ምክንያቱም cos 90 ዲግሪ ቴታ 90 ዲግሪ ከሆነ cos ቫልዩ እንዳትረሱት cos 90 ዲግሪ 0 ስለሚመጣ ፐርፔንዲኩላር የሆኑ ቬክተሮች ሲባዙ ዶት ፕሮዳክታቸው 0 ይሆናል ማለት ነው። Okay, so generally let's say we have two vectors ax የሚባል ቬክተር የተባለ ቬክተር ይኖረኝ። የተባለ ቬክተር በኮምፖነንት ሜተድ ቢሰጣችሁ በኮምፖነንቱ ቢገለጽላችሁ which means ax in the i plus ay in the j plus az in the k ተሰጥቶናል። ሌላኛው ቬክተር b የተባለው ቬክተር ተሰጥቶናል እንበል bx in the i plus by in the j plus and bz in the k direction. so እነዚህ ሁለት ቬክተሮች በኮምፖነንት እንዲተቀምጠውልናል። so በኮምፖነንት ከተቀመጡልን ምን ማድረግ እንችላለን? እንዴት a dot p እንዴት እንደምንሰራ ላሳያችሁ። a dot p ስትሰሩ እንደምታደርጉት first like a ማለት ይሄኛው ከላይ ያለውን እናስቀምጠው ax in the i plus ay in the j plus az in the k direction dot with bx in the i plus by in the j plus bz in the k direction ይሆንልናል ማለት ነው። so ዶት ስታደርጉት እያንዳንዱን ኮምፖነንት ዲስትሪቢዩት ማድረግ which means ax-ን በዚህ በብራኬት ማባዛት ay-ንም በሁለተኛው ብራኬት ማባዛት az-ንም ተራ በተራ በብራኬት ማባዛት ሶስት ዲስትሪቢዩት አድርገን እንጻፈው። so እንዴት ይሆንልናል ማለት ነው? ax ከነዚህ ጋር ይባዛል። so ax-ን መጀመሪያ በዚህኛው ብራኬት በሁለተኛው ብራኬት ዲስትሪቢዩት ስታደርጉት ax ከbx ጋር ይባዛል። እንዴት ይሆንልናል? ax ዶት bx ሲሆን ማን ከማን ጋር ይባዛል? እዚች ጋር ያለችው i ከዚህኛው i ጋር ስለምትባዛ ምን ይሆንልናል? i ዶት with i ይሆንልናል plus ax-ም ድጋሚ ከby ጋር ይባዛል which means ax dot with by እንዲሁም i ከj ጋር ይባዛል ዶት ፕሮዳክቱን ወስዳልና nj plus ከዛስ a ከz ኮምፖነንት ጋር ይባዛል which is az ax x-ን ነው ዲስትሪቢዩት ያደረግን ያለነው ax-ን ከbz ጋር which is a i ያለው ይሄኛው የዚህ i ከዚህኛው k ጋር ትባዛለች ዶት k። ስለዚህ n ax-ን ዲስትሪቢዩት አደረኩት። ይሄው ax በbx አባዛው ax በby አባዛው ax በbz አባዛው ስናባዛ ዩኒት ቬክተሮችንም በዛውም ዶታቸውን እንወስዳለን ማለት ነው። ሶ ቀጥሎ ደግሞ ay ዲስትሪቢዩት እናደርገዋለን። ay በbx ይባዛል መጀመሪያ ay with bx and j will be dot with i j ከi ጋር ዶት አደረግን። ከዛን ax-ም ድጋሚ ከby ጋር ነበር ay-ን ከby which means ay by ይሆንላችኋል ማለት ነው። ስለዚህ የay j ነው j dot with j ይሆንልናል ማለት ነው y-ም ላይ j ስላለ። ቀጥሎ ደግሞ ay-ን ከbz ጋር እናሰራጨዋለን። ሶ እንዴት ይሆንልናል? ay with bz and የy j ኮምፖነንቱ ከk ኮምፖነንት ጋር ዲስትሪቢዩት ይሆናል። ፋይናሊ az ይቀረኛል። az ነው ዲስትሪቢዩት ማድረግ በተመሳሳይ ሁኔታ ሶ az ከbx ጋር ይባዛልናል which means የa k dot with i ይሆንላችኋል ማለት ነው ፕላስ ከዛስ በመቀጠል እንዴት ይሆንልናል ማለት ነው? az ከማን ጋር ይሰራጭልናል? ከby ጋር that means i will be dot with j plus distribute እናደርግ ብራኬት ውስጥ az with bz that means k dot k ይሆንልናል ማለት ነው። አሁን ጨረስን። ሶስቱን
በቢ ውስጥ ዲስትሪቢዩት አድርገናል። ሶ ፋይናሊ ሪዛልቱ እንዴት ይሆናል ማለት ነው። እዚህ ጋር ያወራናቸውን ቤዚክ ኮንሰፕቶችን እንዳትረሱ። እዚህ ጋር የዩኒት ቬክተሮች ዶት ፕሮዳክታቸውን እነዚህን ኮንሰፕት እንጠቀማለን። ሶ እንዴት ይሆንላችኋል? ሶ አይ ዊዝ አይ we know that this is 1 ነው። ስለዚህ ይሄ ፕሮዳክት አለኝ ማለት ነው። ስለዚህ a ዶት b ሲሆን ምን ይሆንልኛል? ax ከbx ጋር ይባዛል እያልኩኝ ነው። አንድ ይሄኛው አንድ ነው ኦሬዲ ጠፍቷል። ሶ ይሄኛው ደግሞ i with j we know that this is 0 ምክንያቱም i ከj ጋር ፐርፔንዲኩላር ስለሆነ 90 ዲግሪ ኮስ 90 0 ስለሚሰጠን ስለዚህ ይሄ 0 ሆነ ማለት ይሄኛው ኦቨርኦል 0 ያጠፋል። 0 ሲባዛ በዚህ 0 በዚህ ስለሚባዛ 0 ቶታሊ 0 ይመጣላችኋል። ይሄኛውም i with k ዶት ፕሮዳክታቸውን ስናይ ኮስ 90 ስለሚሆን 0 ነው የሚሆነው። ስለዚህ ይሄ 0 ሆነ ማለት ኦቨርኦል ይሄን ፕሮዳክት ያጠፋልናል ማለት ነው። እዚህኛውም ነኝ i with j with i ይሄም ፐርፔንዲኩላር ናቸው 0 ነው። that means ይሄ ኦቨርኦል ፕሮዳክቱን ያጠፋልናል በ0 ስለሚያባዛ። ነገር ግን እዚህ ጋር j with j 1 ነው at an angle of 0 ዲግሪ ስለሆነ ስለዚህ ይሄ 1 ነው ማለት ይሄኛው ፕሮዳክት አይጠፋም። ስለዚህ እንዴት ይሆንልናል? ay by አለኝ ay by አንድ ሆኗል። ዩኒት ቬክተሮቹ አንድ ሆኗል። ስለዚህ መጻፍ አይተበቅብኝም። እዚህ ጋር j እና k ሁለቱ ፐርፔንዲኩላር ስለሆኑ 0 ይሆናል። ኦቨርኦል ይሄኛውን ፕሮዳክት 0 ያደርገዋል ያጠፋዋል ማለት ነው። እዚህ ጋርም እንደዛው k with i 0 ስለሆነ ኦቨርኦል ፕሮዳክቱን 0 ያደርገዋል። i with j 0 ነው። ይሄ 0 ሆነ ማለት ኦቨርኦል ፕሮዳክቱን 0 አድርጎ ያጠፋልናል ማለት ነው። ስለዚህ ፋይናሊ ደግሞ k with k we know that that's 1 therefore ይሄኛው ፕሮዳክት አይጠፋም az bz ይሆንላችኋል። ስለዚህ በሁለተኛው መንገድ በእንደዚህ አይነት መንገድ ዶት ፕሮዳክትን ማግኘት እንችላለን በቀላሉ ኤክሱም ከኤክስ ጋር ዋይም ከዋይ ጋር ዜድ ኮምፖነንቱን ከዜድ ኮምፖነንት ጋር አባስተን መግለጽ ይቻላል ማለት ነው። እንዳትረሱ። so this is how we do so ይሄ ሁሉ ፕሮሰስ ስቴፕ ያሳየኋችሁ ለምንድነው እንዴት መስራት እንደምንችል ነው። በኮምፖነንት አንግላቸው ባይሰጥ በኮምፖነንት ቢቀመጥ እንዴት መስራት እንችላለን። so ሁለት አይነት አሰራር አሳይቻችኋለሁ። አንደኛው magnitude of a dot with b በኦሪጂናል ዴፊኒሽኑ magnitude of a times magnitude of b times cos of theta መጠቀም ትችላላችሁ። ሁለተኛው ደግሞ እዚህ ጋር ባየነው መሰረት ይሄኛውን ኮንሲደር አድርጋችሁ መጠቀም ትችላላችሁ። የላይኛው የምትጠቀሙት በኮምፖነንት ከተሰጣችሁ ነው። ሁለተኛው የምትጠቀሙት ደግሞ ማግኒቲዩዳቸውና አንግላቸው ከተሰጠን በሁለተኛው መስራት እንችላለን። እስቲ በሁለቱም አንዳንድ ኤግዛምፕል ላሳያችሁ። for example እንበል we have two vectors ሁለት ቬክተሮች ተሰጡን። ቬክተር a let's say in matrix form ተቀመጠ እንበል so that is 6 2 and -1 and b ደግሞ it might given like b ደግሞ እንዴት እንውሰድ 5 -8 and 2 ተሰጣችሁ። ስለዚህ ዶት ፕሮዳክታቸውን ፈልጉ ነው የተባለው ሁለቱ። so ዶት ፕሮዳክታቸውን ስንሰራ a ዶት b ነው። አሁን በመካከላቸው ያለውን አንግል አናቅም። so አንግሉን ካላወቅን የትኛውን ስቴፕ ነው የምንጠቀመው? አንደኛውን ወይስ ሁለተኛውን? ክሊርሊ መጠቀም ያለብኝ የመጀመሪያው ነው። so የመጀመሪያው ነው የምወስደው። so የመጀመሪያው ሲወስድ እቺ ከፊት ያለችው x ይሄ y ይሄ z ኮምፖነንት እንደሆነ አውቃለሁ። ይሄኛው x ይሄ y ይሄኛው z ኮምፖነንት እንደሆነ አውቃለሁ። so x ኮምፖነንቱ ከx ይባዛል። that means ax bx plus ay by plus az bz ይሆንላችኋል ማለት ነው። ዜዱ ከዜድ ጋር ኤክሱ ከኤክሱ ጋር ይባዛል ማለት ነው። so 6 ሲባዛ በስንት በ5 ሲደመር 2 ሲባዛ በ-8 ሲደመር -1 ሲባዛ በ2 ይሆንላችኋል ማለት ነው። ኤክሱን ከኤክስ ዋይን ከዋይ ጋር በቀላሉ ማባዛት። ከዛስ 6 ሲባዛ በ5 30 2 ሲባዛ በ-8 -16 -1 times 2 that is -2. so now let's combine them together. This gives us 14 minus 2 that is positive 12. so this is their dot product. dot productቸው ወይም ስካላር ፕሮዳክታቸው ፋይናል አንሰሩ 12 ይሆናል ማለት ነው። ሲምፕሊ ቁጥር ብቻ ነው የምናገኘው። እንደዚህ ኤክስፕረስ ማድረግ እንችላለን ማለት ነው። ይሄኛው መጠቀም እንችላለን። ይሄ actually እንደዚህም ሊጻፍላችሁ ይችላል 6 in the i plus 2 in the j -1 in the k ተብሎ ሊቀመጥ ይችላል። በእንደዚህ በማትሪክስ ፎርም ስለሆነ ነው እንጂ እንደዚህም ቢቀመጥ ተመሳሳይ ነው የምንጠቀመው። ተመሳሳይ ስቴፕ ነው። b 5 in the i -8 in the j
ፕላስ 2 ኢን ዘ ኬ ሊባል ይችላል። ስለዚህ ኢዚሊ በቀላሉ ምንድነው የምታደርጉት አይውን ከአይ ጋር ጄውን ከጄ ጋር እንዲሁም ኬ ኮምፖነንቱን ከኬ ኮምፖነንት ጋር -1 ነው። እዚህ ጋር ግን እንዳትረሱ እንደዚህ አባስታችሁ መስራት ትችላላችሁ። ሶ እንደዚህ ይሆናል የምንሰራው። ከዛን ካባዛን በኋላ መደመር ነው ሁሉንም። ሁለተኛው ኤግዛምፕል ደግሞ ሌላኛው ኤግዛምፕል ደግሞ እንዴት ልስጣችሁ? let's say we have two vectors. The magnitude of vector A is 4 and the magnitude of vector B is, let's say, 2 and the angle between them is 60 degree. በሁለቱ መካከል ያለው አንግል 60 ዲግሪ ነው ብለን እንበል። ሶ የተፈለገው A dot B ነው ማለት ነው። ስለዚህ ላይ ካሳያችሁ ከሁለቱ ስቴፕ ቤስት ስቴፕ ዲስዋን ነው መጠቀም ያለብን ሁለተኛውን ማለት ነው። ስለዚህ እንዴት ነው የምንለው? በኦሪጂናል ዴፊኒሽናችን ማግኒቲዩድ ኦፍ A times magnitude of B times cos of 60 degree. So I have to take like this. ስለዚህ magnitude of A 4 ነው times magnitude of B ደግሞ ስንት ነው የተሰጠን? 2 ነው። ስለዚህ 2 እንወስዳለን። cos of 60 degree ደግሞ ከካልኩሌተር ላይ ማየት እንችላለን። ሳይንቲፊክ ካልኩሌተር ላይ half ነው ወይም 0.5 ነው። ስለዚህ የሁለቱ ፕሮዳክት 8 ሲባዛ በ1/2 ይሆንላችኋል which is clearly 4 ይመጣል ማለት ነው። እንደዚህ መስራት እንችላለን። actually ማግኒቲዩድ እንዴት እንደሚሰራ አይተናል ከዚህ ቀደም በነበሩ ቪዲዮዎች ላይ። ማግኒቲዩድ ኦፍ A ፈልጉ ከተባለ you have to take ax² plus bx² plus bx ሳይሆን እዚህ ጋር ay squared plus az². ሶ እያንዳንዱ ኮምፖነንት ስኩዌር አድርገን ማግኒቲዩድን ማወቅ እንችላለን። እያንዳንዱ ኮምፖነንት ስኩዌር አድርጋችሁ ኮምፖነንቱን በአይ በጂ እና በኬ በኩል ያሉትን ኮምፖነንቶች ስኩዌር አድርጋችሁ ደምራችሁ ራዲካሉስ ማስቀመጥ that give us the magnitude of a given vector A. እንዳትረሱት። ሶ ይሄን ይመስላል። ሶ ቬክተር ፕሮዳክት አይ ቲንክ the scalar product ወይም ዶት ፕሮዳክት ገብቷችኋል ብዬ አስባለሁ። ስለዚህ A dot B ዲፋይን ስናደርግ እንዴት ነው ያልነው? እንዳትረሱ the magnitude of A times the magnitude of B times cos of theta, or you can say A dot B refers to the product of AX BX plus AY BY plus AZ BZ. so ከሁለት አንዱ መንገድ ተጠቅማችሁ ዶት ፕሮዳክትን ካልኩሌት ማድረግ እንችላለን ማለት ነው። ስካላር የተባለበት ምክንያት እንዳትረሱ ሁሌ ፕሮዳክቱ የሚሰጠን ቁጥር ነው፣ ያለ ዳይሬክሽን ቁጥር ብቻ የሚሰጠን ማለት ነው። ሶ እንዲሆናል ኤክስፕረስ የምናደርገው። ሶ እዚህ ጋር እስቲ እንዴት ሁለት ቬክተሮች ነን ዜሮ ቬክተሮች which means the magnitude of A is different and the magnitude of B different from 0 ብለን እንውሰድ። የኤና የቢ ማግኒቲዩድ ከስንት የተለየ ነው? ከዜሮ የተለየ ነው ብለን እንውሰድ። so if their dot product became 0 ሁለቱ ቬክተሮች ከዜሮ የተለዩ ሆነው ዶት ፕሮዳክታቸው 0 መጣ ማለት ይሄ ምንድነው የሚያሳየን? ሁለት ቁጥሮች 0 ሊሆኑ የሚችሉት መቼ ነው? ሁለት ቁጥሮች ለምሳሌ ማትስ ላይ a times b 0 ሊሆን ይችላል ወይ a 0 መሆን አለበት or b 0 መሆን አለበት from maths። ነገር ግን አሁን እዚህ ጋር a dot b 0 ነው፣ ነገር ግን a bም ከዜሮ የተለዩ ናቸው ብለናል። ሶ ግዴታ ኮስ ቫልዩ ነው 0 የሆነው ማለት ነው። ሶ ኮስ ቴታ 0 አድርጉታል። ይሄ ማለት ምንድነው? a dot b ማለት ምንድነው ብለናል? magnitude of a times magnitude of b times cos of theta ነው። ስለዚህ ይሄኛው ከዜሮ የተለየ ነው፣ ይሄም ከዜሮ የተለየ ከሆነበት ግዴታ ይሄኛው ምን መሆን አለበት? 0 መሆን አለበት ኦቨርኦል ፕሮዳክታቸው 0 እንዲሆን። ስለዚህ ይሄ ሆነ ማለት ቴታ ስንት ዲግሪ ነው ማለት ነው? ቴታ should be 90 ዲግሪ። ምክንያቱም ቅድም እንዳወራ ነው cos 90 0 ስለሆነ። ስለዚህ ሁለት ቬክተሮች 90 ዲግሪ ከሆኑ ነን ዜሮ ቬክተሮች 90 ዲግሪ አንዱ ከአንዱ ጋር 90 ዲግሪ የሚሰራ ከሆነ ሁለቱ ቬክተሮች ዶት ፕሮዳክታቸው ምን ይሆናል ማለት ነው? their dot product will be 0. such kind of vector we call them orthogonal vectors ይባላሉ። እንደዚህ አይነት ቬክተሮች ምን ይባላሉ? ኦርቶጎናል ቬክተር ብለን እንጠራቸዋለን። ኦርቶጎናል የሚባሉት ቬክተሮች ምን አይነት ቬክተሮች ናቸው? ወይም their dot product is how much? 0. ዶት ፕሮዳክታቸው 0 ከሆነ ወይም እርስ በርሳቸው 90 ዲግሪ ከሆኑ ሁለቱ ቬክተሮች 90 ዲግሪ ላይ ከሆኑ it becomes orthogonal.
so dot productaችሁ ይሆናል ስለዚህ when two vectors are at an angle of 90 degree ከሆኑ ሁለት ቬክተሮች at an angle of 90 degree ከሆኑ that means A is perpendicular with vector B this refers A and B are orthogonal vectors ብለን እንጠራቸዋለን ማለት ነው I hope ይሄ ግልጽ ነው ብዬ አስባለሁ ስለዚህ ሁለት ቬክተሮች ኦርቶጎናል ናቸው ከተባሉ ኦርቶጎናል መሆናቸውን ቼክ አድርጉ ከተባለ ኦርቶጎናል መሆናቸውን ፕሩቭ የምናደርገው እንዴት ነው by checking their dot product so if two vectors are orthogonal if A and B are orthogonal ከተባሉ check orthogonal መሆናቸውን ቼክ አድርጉ ከተባለ you have to look for A dot B results which should be 0 A dot B ያቸው 0 ነው ማለት that is orthogonal since perpendicular ስለሚሆኑ ማለት ነው so ሁለት ነን ዜሮ ቬክተሮች ሁለት ነን ዜሮ ቬክተሮች ነን ዜሮ መሆን አለባቸው በዚህ ሚንስ ቼክ ስናደርግ ምክንያቱም አንዱ ዜሮ ከሆነ ዜሮ ሊያደርግብን ይችላል ስለዚህ ሁለት ነን ዜሮ ቬክተሮች ካሉን ዶት ፕሮዳክታቸው ዜሮ የሚሆነው 90 ዲግሪ ላይ ሲሆን ነው that means when they are orthogonals እንዳትረሱ ኦኬ ይሄን ይመስላል ይሄን ካልን እስቲ አንድ ጥያቄ ልጠይቃችሁ for example ሁለት ቬክተሮች ይኑረን የሁለቱ ቬክተሮች magnitude እንደዚህ ቢሰጣችሁ for example let's say exercise ለእናንተ practice የምታደርጉት ነው so for example let's say vector A አለኝ that is 3 in the I minus j plus 2k and there is another vector B which is given by 2 in the I plus j minus 2k so I want you to find calculate A dot B and B calculate B dot A ሁሌ እስቲ ኮሚቴቲቭ ፕሮፐርቲ ይሰራል አይሰራም የሚለውን ቼክ አድርጉት እናንተ ይሄን actually ተመሳሳይ ነው ውጤቱ ግን እናንተ በካልኩሌሽን በደንብ እንዴት ተመሳሳይ እንደሆነና እንዳልሆኑ ቼክ ማድረግ ትችላላችሁ so ይሄን ከፈለጋችሁ በኋላ ደግሞ ሲላይ ደግሞ find the angle between the theta እንፈልጉ በመካከላቸው ያለውን አንግሉን እንዴት እንደምንፈልግ በቀላሉ A dot B ምንድነው ብለናል the magnitude of A times the magnitude of B times cos of theta ነው ብለናል ስለዚህ አንግሉን ለመፈለግ so cos theta ብቻውን እንድትቀር over magnitude of A times magnitude of B both side the magnitude of A times the magnitude of B so በዚህ በኩል ያሉት እነዚህ ይጠፉልናል so cos of theta ይቀራችኋል that means A dot B ቫልዩን ትፈልጋላችሁ ከዛ the magnitude of A divided by the magnitude of B ይሆናል ማለት ነው ማግኒቲዩድ ቅድም አሳይቻችኋለሁ እንዴት እንደምፈልግ እያንዳንዱን ኮምፖነንት ስኩዌር አድርገን ደምረን ራዲካሉስ መክተት ነው የቢንም እንደዛው ሶ ቴታን ለማስቀረት ኮስን ወደዛ መውሰድ ነው ሶ ምን ይሆንላችኋል cos inverse of A dot B over magnitude of A times magnitude of B እንደዚህ ይሆናል ማለት so this gives us the angle between the two vectors so በእንደዚህ አይነት ሚንስ መስራት እንችላለን እነዚህ ሁለቱን እነዚህ ጥያቄዎች ሞክሯቸው ዳይሬክሽናቸውን እንዴት እንደሚፈልግ ራሳችሁ ሪፈር አድርጉ so let me give you one challenge question and እንደዚህ አይነት ጥያቄ ቢሰጣችሁ let's say we say A is perpendicular with vector B ተባለ A እና B perpendicular ናቸው and vector A is given by 2I plus J plus K ተሰጣችሁ እንዲሁም ቬክተር B ደግሞ እንዴት ይሰጣል ለምሳሌ I minus 4 in the J plus lambda K ተሰጠ so find lambda so lambda እንፈልጉ ነው ተባላችሁ lambda እንዴት እንደሚፈለግ ሞክሩት በቀጣይ ቪዲዮ ላይ አብረን እናየው ይሆናል መልሱን ስለዚህ እነዚህ ሁለቱን ጥያቄዎች እናንተ ፕራክቲስ አድርጉባቸው አንደኛው ጥያቄ A እና B perpendicular ነው ተባለ የA ኮምፖነንት ቬክተሮች ተሰጥተናል የBም እንደዛ so የተፈለገው እዚህ ያለችው ላምዳ ስንት እንደሆነች ትፈልጓታላችሁ እዚህኛው ጥያቄ ላይ ደግሞ ሁለት ቬክተሮች ተሰጥቷቸዋለሁ A እና B ስለዚህ A dot B እና B dot A እንፈልጉን የተባለው እንዲሁም አንግላቸውን በመካከል ያለውን አንግል መፈለግ ይሆናል so ይሄን ይመስላል በቀጣይ ቪዲዮ ቬክተር ስካላር ፕሮጀክሽን ኦፍ ቬክተርስን ምናወራ ይሆናል እስከዛ ጊዜ መልካም ቆይታ መልካም ጊዜ ይሆናችሁ